መጻፍትን በደምስ ኢዮብ ዮናስ አሻሩ መንጋ የኛ ፓርቲ ገና ተወለደም አሻሩ መንጋ የኛ ፓርቲ ገና ተወለደም ደራሲ ያለው አክሊሉ 2010 ዓመተ ምህረት ተራኪ ኢዮብ ዮናስ አሻሩ መንጋ ክፍል 4 ይድረስ ለሚመለከተው ሁሉ ለሰማያዊው ቤትም ሆነ ለምድራዊው ህይወት ሳትሆን መናለቀረው ምድረ ሆድ አምላኩ ይሄንን ጻፍኩ አጠፋፍህ ብቻህን ቢሆን ኖሮ ባልቆጨኝ ጦስህ ለአገር ተርፎ ከሸረሪት ድር የቀጠነ ነገር ግን ከብረት የጠነከረ በመለኮታዊ ቃል ኪዳን የተሳሰረ አንድነታችንን ገዝግዘህ ለመጣል በከንቱ ልፋት ተጠመድህ። ወጥመድህን ለመስበር ዋጋ መከፈሉ ባይቀርም ዓላማህ እንደማይሳካ ግን ልንገርህ። ከሰቼ ቢያዩኝ ጅማት ልመኑኝ ይባላል። የይት ባህል ናዳ ላጅ ጎደጉድልህ ይችላልው። ጊዜ የሰጠው ቀል ድንጋይ ይሰብራል። አንበሳ ሲያረጅ የዝንብ መጫወቻ ይሆናል። ሌላም እንዲሉ ባገሬ ሰማይ ጠቅሮ የከረመው የመከራ ዳመና አንጃቦ በሰሜን ኢትዮጵያ ከሻቢያና ከወያኔ ጋር የሞት ሽረት ትግል እንደቀጠለ በ1982 ዓመተ ምህረት ጥር ወር በምዕራብ ኢትዮጵያ በአሶሳ ምድር ለሰው ዘር የሚሰቀጥጥ እልቂት ተካፋ። ድርጊቱ በግራኝ አህመድ ወረራ ያልተሰማ ደርቡሽ ፈጸመው ያልተባለ በሶማሊያም ወረራ ያልተደረገ ነበር ባይባልም ነገር ግን በፋሽስት ኢጣሊያ ወረራ ጊዜ ከየካቲት 12 እስከ የካቲት 14 1929 ዓመተ ምህረት ቀን በ30,000 የአዲስ አበባ ህዝብ ላይ ደረሰ የተባለውን አረመኔያዊ ድርጊት የሚፎካከር ዘግናኝ መርዶ ተሰማ። በጊዜው የተከሰተውን የድርቅና የረሃብ አደጋ ለመቋቋም ባለመቻሉ ከሰሜን ኢትዮጵያ ወደ ደቡባዊ ምዕራብ የአገሪቱ ክፍል ተዛውረው ከሰፈሩ ወገኖቻችን መሐከል በተለይ ጎጃም መንደር ተብሎ በሚጠራው ስፍራ ዲያብሎስ ካራና ጎራዴ ታጥቆ ዘመተ። ዛሬ አንድ ፈሊጥ ጀምረናል አይደል? ታሪክ ሊደበቅ አይገባም። ለማስተማሪያነት ይፋ ይውጣ እያልን ነው። የሰው ጡት የቆረጡ ነፍጠኞች ሊወገዙ ይገባል እያልን ለመታሰቢያነት ሐውልት እያቆምን አይደል? ቆራጩ ማን ይባላል? የት ቦታ? መቼ? የተቆረጠችው ሴትዮ ማን ትባላለች? እሷ ባትኖር ይህን የሚያረጋግጥ ከዘመዷ አንዱ የሰጠው ምስክርነት የት አለ? ማርያምን አንድም የጣሊያን ምርኮኛ እንዳታጎሳቁሉ ለዚህ አማላጅ የለኝም ያለ ኃይማኖተኛ ንጉስ የወገኖቹን ጡት ቁረጡ ይላል ብሎ መገመት ከአቅም ከህሊናም የራቀ ውዥንብር ነው። ነገስታቱ ሲያወጁ ለዚህ አዋጅ ያልተገዛ ወይም ያልኩትን ያልፈጸመ ወንዱ ባቱን ሴቱ ጡቱን ይቆረጥ የሚል ይትባሃል ነበራቸው።
ቅጣት ከተባለ ግን እጅ ይቆረጣል። በጦር ጀግንነት በፍልሚያ ወንድነትን ለመግለጽ የወንድ ብልት መስለብ የነበረ ነው። በአማራው ባህል ሴት ክቡር ነች። ጡቷን የቆረጠ ቀርቶ የገደላትም ወራዳ እንጂ ጀግና አይባልም። መቁረጥን አማራው በኦሮሞው፣ ኦሮሞው በአማራው ላይ አድርጎት አይደለም፣ ከጅሎት አያውቅም። የቡርቃ ዝምታ ደራሲ አንዴ የአባ ገዳ ሌላ ጊዜ የነፍጠኛ ዜና መዋል፣ ሲያሻው የኢህአዲግ ቃለ ጉባኤ ጸሐፊ የሚሆንበት መርዘኛ ምክንያት መነሻው አስመራ ቤተ መንግሥት ነው። ወይ አይኑን በጨው ታጥቦ ጡት ሲቆረጥ አይቻለው ይበለን። ካልሆነ ግን ሕዝብ የማፋጀት ሴራዬን ትቼ ንስሐ ገብቻለሁ ብሎ ያውጅ። የአሶሳው እልቂት ተረት ሳይሆን ያየነው የደረስንበት፣ ዜናው በምስልና በድምፅ ተቀርጾ የሚገኝ ነው። ከእልቂቱ በታምር የተረፉት ሰለባዎች ዛሬም በሕይወት ስላሉ ላለቁት ወገኖች ሐውልታቸው በድንጋይ ሳይሆን በወርቅ መገንባት የለበትም? በጣም ጥሩ። እንዲያውስ ለማየትም ሆነ ሰምቶ ለማመን የሚያዳግተውን የአሶሳውን እልቂት እንዳይደገም እናንሳዋ። የጎጃም መንደር ሰፋሪዎች እየተሰበሰቡ ወደ አዳራሹ እንዲገቡ ታዘዙ። ዙሪያው በታጣቂ ተከቦ በአዳራሹ ቤንዚን ተርከፈከፈ። እሳቱ እየተንቦገቦገ ሲጋይ መትረየሶችም ጥይት ያርከፈክፉ ጀመር። ሌሎችም በየተኙበት ጎጆ እሳት በላቸው። ሮጬ አመልጣለሁ ብሎ ቀልድ የለም። ታጣቂ ጥይት ያዘንባል። በዛሬው ቋንቋ አማራ የሚባሉ ከ300 በላይ ዜጎች ተለይተው እንዲህ ባለ ዘመናዊ አገዳደል ለቀብር እንዳያስቸግሩ አመድ ትቢያ ሆነው ቀሩ። ደርግ ይህንን ዜና በራዲዮና በቴሌቪዥን ላዩን ወያኔና ሻቢያ ተፋቅሮና ተከባብሮ በአንድነት የኖረውን ሕዝብ ለማፋጀት የፈጸሙት እኩይ ተግባር በማለት ነካክቶ ታለፈ። ወሬው በዜና ማሰራጫ እንዲራገብ አልተፈለገም። የብሔረሰብ ጥላቻ እንዳያስከትል ለማቀዝቀዝ ነው ተባለ። እንግዲህ ያንን ዜና በአግባቡ ላለማሰራጨት የከለከለው መንግሥት ተወግዶ ዲሞክራሲያዊ የብሔር እኩልነት ያረጋገጠ ሥርዓት ስለመጣልን እውነቱን እያወጣን እንነጋገራ። በዚያው የእልቂት ሳምንት የአሶሳውን የጀግንነት ገድል የፈጸምሁት ለኦሮሞ ነጻነት የቆምሁ ኦነግ የምባል የፍትሕና የዲሞክራሲ ታጋይ ድርጅት ነኝ ሲል ለፈፈ። ብቻህን ነው ወይስ አጋዥ አለህ ሲባል፣ ብቻዬን እንዳልተፈጠርኩ ሁሉ ብቻዬን የምፈጽመው ቅንጣት ሥራ የለኝም ሲል መለሰ። ከዚህች ምላሽ በኋላ የኢትዮጵያ ሕዝብ ከሻዕቢያና ከወያኔ ጋር የሚያካሂደው ትንቅንቅ ፈርጁ ሰፍቶ በቀን ጨለማ የሚዋጥበት ጊዜ እንደሚመጣ ያውቅ ነበር። እያንዳንዱ ዜጋ የሥነ ልቦና ዝግጅት ስለማድረጉ የ1983ቱን የግንቦት ወር ሕዝባዊ እርጋታና ጥሞና ልብ ይሏል። በወቅቱ ከበሮ እየመታ ተዋጊዎች አዲስ አበባ ሲገቡ የተቀበላቸው ሰው ብዛት ከአንድ ሞቶ ወይም ሁለት ሞቶ ይበልጥ ይሆን? አሪፍ ነው። ኮሎኔል መንግሥቱ የሽጉጣቸውን ጥይት ጠጥተው እንደ አጼ ቴዎድሮስ ሊሞቱ ቀርቶ ናላቸውን ላዞረው ራስ ምታት ፓራሲታሞል መዋጫ ጊዜ አጥሯቸው ፈርጥጠው ዚምባብዌ ገቡ። አንድ ጥይትና አንድ ሰው እስኪቀር እንዋጋለን እንዳላሉ ስንትና ስንት ሚሊዮን ሕዝብ ቁጭ እንዳለ፣ ታንኳ መድፍና ጀቱ እንደተከማቸ ሹልክ ብለው ተሰወሩ። ወይ እርድና እኒያ አደገኛ የእንግሊዟ ጋለሞታ ታቸርና እኒያ የአሜሪካ ወሮ በላ ወንበዴ ሬገን በእርጋታ ሥራቸውን ሠሩ። ሙያ በልብ ነው። የፈሩት ይደርሳል፣ የጠሉት ይወርሳል ነውና ደርግ ተንኰታኰተ። አሜሪካ ሄርማን ኮሄንን ወከለች።
ሎንደን ለድርድር ከተማነት ተመረጠች። የኢትዮጵያ ሕዝብ ስማቸው ሲነሳ የሚያንገሸግሸው ሀብቱን ደሙንና ልጆቹን እየገበረ ለዘመናት የተፋለማቸው ሻዕቢያ፣ ወያኔና ኦነግ የተባሉ ድርጅቶች ማን እንደወከላቸው ሳይታወቅ በዚች ጥንታዊ አገር ዕጣ ፈንታ ሊፈርዱ ለስብሰባ ተቀመጡ። ደርግ የሚባል አውሬ ነፍሱን አይማርና ሥረ መሠረቷን ያናጋትን አገር ለተተኪዎቹ አስረከበ። የአሶሳ ጀግኖች፣ የመቀሌ አንበሶችና የአስመራ ድል አድራጊዎች አዲስ አበባ ገቡ። ኢትዮጵያ አንገቷን ደፋች። ዜጎቿ ቤት ተዘግቶ በእሳት እየጋዩ በጥይት መረሸንን ፈሩ። ባሕርና ወደብ አልባ የመባል ስጋትን ሰጉ። በበቀል አለንጋ ልንገረፍ ነው ብለው ተጨነቁ። በፍቅር በሰላምና በአንድነት የመኖር ነባር ባህላቸውን ዘላቂነት ተጠራጠሩ። ትንሽ ትልቁ ወደ ውስጡ አለቀሰ። የአገር አድባር ከለበሰ። በዘርና በጎሳ ብቻ ሳይሆን በሥጋና በደም በተሳሰሩ ወንድማማቾች መሃል መቋሰልና በነፍስ መፈላለግ ተጀመረ። ይሄ ስም ለማጥፋት የሚደሰኮር አሉባልታ አይደለም፣ ገሃድ የወጣ የመከራ እውነት እንጂ። እኔም የዚሁ ሰለባ ሆኜ ከገዛ እናቴ ልጅ ጋር መባላት ከጀመርኩ ቆየው። ተስፋ ሁነኝ ደርሰ በታላቅ ወንድሙ በዶክተር ዓለሙ ቱፋ ልጅ ክርስትና ለመገኘት ከባለቤቱ ጋር ወደ አያት መኖሪያ መንደር ሄደ። ሌላው ወንድሙ አበበ ቱፋና ዘመድ አዝማዱ ተሰባስቦ ቤቱ ተሟሙቋል። ዶክተር ዓለሙ በታሪክ ትምህርት ፒኤችዲውን ያገኘው ከስቶክሆልም ሲሆን፣ አበበ ቱፋ ደግሞ በግብርና ትምህርት ከአለማያ ዩኒቨርሲቲ ተመርቆ በመንግሥት መሥሪያ ቤት ተቀጥሮ ያገለግላል። ዓለሙና አበበ የአንድ እናትና የአንድ አባት ልጆች ሲሆኑ ከተስፋ ሁነኝ ጋር ወንድማማችነታቸው በእናታቸው በኩል ነው። እናታቸው ኦሮሞ ናቸው። ትውልዳቸው በቀድሞ ስሙ አሰበ ተፈሪ፣ አሁን ጭሮ በሚባል አካባቢ ሲሆን ሦስቱም ተወልደው ያደጉት እዚሁ ነው። እናትየዋ የገንዘብ ሚኒስቴር ባልደረባ ከነበሩት ከነ ዶክተር ዓለሙ አባት ጋር ሲለያዩ በወቅቱ በአነስተኛ ንግድ ከሚተዳደሩት ከነ ተስፋ ሁነኛ አባት ከአቶ ደርሰህ ኑርልኝ ጋር ተጋብተው እስካሁን ድረስ አብረው ይኖራሉ። አቶ ደርሰህ ተወልደው ያደጉት ከአሰበ ተፈሪ ጥቂት ኪሎ ሜትሮች ርቃ በምትገኘው ቁኒ በምትባል የገጠር ቀበሌ ሲሆን በርካታ ዘመዶቻቸውም እዚያው ይገኛሉ። የቤተሰባቸው አመጣጥ ከደብረ ብርሃን አካባቢ ይሁን እንጂ አሁን ላይ ከአካባቢው ሕዝብ ጋር በቋንቋ፣ በባህል፣ በደምና እምነት ተዋህደው የቀድሞ ማንነታቸው ፍጹም ረስተውታል። ወደዚኑ ወደዚኑ አሉ ቤተኞቹ። እነ ተስፋ ሁነኝ ሲገቡ መቀመጫ እየጠቆሙ፣ ሰብለ ሴቶች ወደ በዙበት ጥግ ስትሄድ ባሏ ከዶክተር ዓለሙ ጎን ተቀመጠ። ምሳ ተበልቶ መጠጡ እየጎረፈ ጨዋታው ደራ። እየቆየ ሁሉም በየአቅራቢያው ካለው ጋር ማውካካት ሲጀምር ተስፋ ሁነኝ ከዶክተር ዓለሙ ጋር በነገር ተጠመደ። ሦስት ወንድማማቾች በዘመኑ የፖለቲካ ሥርዓት ላይ ያላቸው አቋም ስለሚለያይ በአመለካከት ይባላሉ። ዝምድናቸውን እስኪካካዱ ድረስ ይናቆራሉ። ዶክተሩ ኤርትራ ስትገነጠል ከአስመራ ዩኒቨርሲቲ መምህርነቱ ወጥቶ በአንድ ዓለም አቀፍ ድርጅት ውስጥ ተቀጥሮ ይሰራል። አንተ በቃ ይሄን የካድሬነት ሙያ አለቅም ብለህ ቀረህ?
ደሞ ብለብለ ካድሬ አደረከኝ። ጋዜጠኝነት ከካድሬ በምን ይለያል? ረባካ ይገናኙ አለው ፊቱን ያዞረ። የማይገናኙት በሌሎች ሀገሮች እንጂ በእኛ ዘንድ አንድ ናቸው። እሺ ሌላ ስራ ፈልግልኝ። ተሟሙቼ እንጂዮ ባስቀጥረ አላውቅበት ብለህ አባረሩ። ደሞ ከሌላ ወዳጅ ጋር ልታጣላይ ነው አንተን ቅጠሩልኝ የምለው? ግድ ሌባ መሆን ነበረብኝ? በደሃ ላብና ደም እየነገዱ ለሰውም ለእግዚአብሔርም የማይስማማ ውንብድና ለሚፈጽሙ ሰዎች እንዳገለግል ነበር ያስቀጠርከኝ? እንዲያ ካልህ አትጨቅጭቀኝ። እኔ ወሮ በላው ከሌቦች ጋር ከማገናኝ በምርጫህ ኑር። ምን ጥርጥራለሁ? በራሴ የምተማመን ኩሩ ኢትዮጵያዊ ነኝ። ኢትዮጵያዊ? ይህን የደብተራ ስም ክታብ አሰርተ በአንገት አንጠልጥለው። በአንገቴ ማንጠልጠል ብቻ ሳይሆን ለተከበረ ስሙ አንገቴን እሰጥለታለሁ። በአንድ ምሽት ከጠራ ኢትዮጵያዊነት ወደ ዘቀጠ ዘረኝነት ተቀይረው ተሰድበው ያሰደቡን አዋራጆችን ሳያስቡ ሳይጠይቁ ሳይማሩ ሳይመረምሩ ከተዘፈቁበት አዘቅት አውጥቼ ኢትዮጵያ የሚለውን ቃልና ዜማ እንዲዘምሩ እታገላለሁ። እውነትህን ነው? ነፍጠኛን ከመቃብር ልታወጣልን? ነፍጥን መቃብር ከተሞታል። ነፍጠኛ ብረት ታጣቂ ማለት ነው። የድሮ አርበኞች ነፍጥ ታጥቀው በየዳር ድንበሩ ወደቁ፣ የኢትዮጵያን አንድነት አስከበሩ። ነፍጠኛ የሚባለው መንግስት ነበር እንዴ? ለምን ያ ሆነ ብለው የሚቀባጥሩት እኮ የተጋድሏቸው ታሪክ ያልገባቸው እንዲገባቸውም የማይፈልጉ የአያት ቅድመ አያቶቻቸውን ታሪክ አሳንሰው በመመልከት በርካሽ ፖለቲካ ያበዱ በሽተኞች ናቸው። እኔ በገዛ ቤቴ በገዛ ርስቴ በገዛ ታሪኬ ሸፍጬ ራሴን ባዕድ ካላደረግኩ ብዬ የምሟገት ጅል አይደለሁም። ራሴን አላዋርድም። ኦሮሞ ነኝ። የኮራሁ የደራሁ ኢትዮጵያዊ ነኝ። በቃ መቶ አለቃ ተስፋዬ ገብረአብ የሚባል መሰሪ ኤርትራዊ የተላከበትን ሕዝብ የመበታተን ስለላ ሥራ ለማቀላጠፍ በረቀቀ ስልት የቡርቃ ዝምታ ብሎ በጻፈው ፖለቲካዊ ልብ ወለድ ተጠልፌ እንደ ሌሎች መሳቂያ እንደሆን ትፈልጋለህ? ኦነግ የሚሉት አራጅ በነደፈው ስልት አምኜ ካራ ይዤ በወገኖቼ ላይ እንድዘም ትፈለግ? እጄን በእጄ እየቆረጥኩ የማንም መሳሪያ የምሆን ዕቃ መሰልኩ? አዳራሽ ውስጥ በ15 ደቂቃ የተነዛ ፕሮፓጋንዳ የዘመናት እምነቴን በሴኮንድ ውስጥ ደምስሼ ሃይማኖቴን ማንነቴንም ሆነ ስሜን እዚያችው ላይ ለውጬ አክሮባት የምሠራ አሻንጉሊት መሰልኩ? ብሎ ሊቀጥል ሲል ዶክተር አለሙ አቋርጦት፣ ምን እንደ መጫኛ ትተረተራለህ? በማታውቀውና ባልተረዳሁ ጉዳይ ገብተህ እንደ በቆሎ አትንጣጣ። በሚታወቀውና ባልተረዳሁ ጉዳይ ገብተህ እንደ በቆሎ አትንጣጣ። በየመቃብር ቤቱ ተጋድሞ ቅራሬውን እየተጋተ የማንም ደብተራ እየለቀለቀ ያስተላለፈልህን ተረት አታላምጥብኝ። አንተ ከኮተቤ የቲቺንግ ዲግሪ አለ፣ ከ6 ኪሎም በቋንቋ ስነ ጽሑፍ ዲግሪ ይዘሃል። ስለዚህ ማውራት ካለብህ ቢያንስ ኢንትሮዳክትሪ ግንዛቤ ባገኘሁባቸው በእነዚህ ጉዳዮች እንጂ ስላልተማርኸውና ስላልተመራመርህበት ታሪክ አትቀባጥር። ግድ ላውራ ካልህ ደግሞ ሰብስታንስ ያለው ነገር ተናገር። ዝም ብለህ ብቻ የነፍጠኛ ሥርዓት ሕዝብ እየፈጀ ርስት እየቀማ በባርነት ሥርዓት ቀፍድዶ ለመግዛት የነደፈውን የወረራ ፖለቲካ ለመሸፈን ሲግተለተል በኖረው ድርሰት ተሸውደ ራስህን አታሞኝ። ለታሪክ ትምህርት ከአንተ ይልቅ እኔ አልቀርብም ሲል ጠየቀው። ያንተ ቅርበት ከክህደት ነው። በዚህ መሰል መርዘኛ ስብከት የተሸወዱ ኦሮሞዎች በደስታና በመከራ ጊዜ በአንድ አካልና በአንድ አምሳልነት ተዋህደው በኖሩ ንጹሐን ወገኖች ላይ እጃቸውን አነሱ። ወያኔና ሻዕቢያን ለመደብሰስ ከአብራካቸው የወጡ በሚሊዮን የሚቆጠሩ ጀግኖች በተራ ተዋጊነትም በአመራርም የከፈሉትን የመስዋዕትነት ታሪክ ለማጥፋት በራሳችን ልጆች መቃብር ላይ አመድ መነስነስ ጀመርን። አየኸው እንዴት ሊቀልዱብን እንደፈለጉ? በአድዋ፣ በማይጨው፣ በኦጋዴን፣ በምዕራብ ኢትዮጵያ እንደ ቅጠል የረገፉ የኦሮሞ ልጆች ደመ ከልብ ተብለው በክብር እንዳይነሱ በታሪካችሁ እፈሩበት እንጂ እንዳትኮሩበት አሉን። ከሌሎች ወገኖች ጋር ተባብረን ዋጋ የከፈልንላትን ሀገር በታትነው የእናንተ ድርሻ ይህች ስለሆነች ከዚህ እንዳትንቀሳቀሱ ሌላውንም አባሩ ተባል። በፌዴራላዊ ስርዓት ሽፋን
የባቢሎን ግንብ ገንብተው የሚያፋቅር ሳይሆን የሚያስተራርድ አዲስ አስተሳሰብ ፈጥረው ተፋጁ አሉን። እናንተ የራሳችሁ ቋንቋ ባህልና ግዛት ስለነበራችሁ ያንን መብት እስከመገንጠል እናከብርላችኋለን። ይህን የምናከብረው ግን ነፍጠኛ የሚባል የአማራ ወገን ከክልላችሁ ካባረራችሁ በኋላ ብቻ ነው ብለው ካራ እየሳሉ አቀበሉን። ለዚህ ደግሞ ኦነግ በአስፈጻሚነት ተሹሞ ጭፍጨፋና ማፈናቀል በየአቅጣጫው አካሄደ። በአሶሳ የጀመረውን ማሳያ በየማዕዘናቱ አቀጣጠለ። አይ በቃም አቶ ተስፋው ነኝ አለ። ዶክተር እንዳንቀላፋ ሰው አይኖቹን ጨፍኖ እየገለጠ፣ ያንተ እውቀት እዚህ ድረስ ናት። የምትቀባጥረውን ድርጊት የፈጸመው የወያኔ እጅ ሥራ የምርኮኛ ወታደሮች ድርጅት ኦህዴድ ነው። የኦነግ የፖለቲካ ፕሮግራምና ደንብ በሥነ ምግባር መርህ የታነጸ፣ የትግል ታክቲኩ በእርጋታና በጥበብ የተነደፈ እንጂ በማንም ላይ እጁን በጭካኔ የሚያነሳ ድርጅት አይደለም። ወያኔ እኔ አይደለሁም እያለ ከጀርባ ተደብቆ የልቡን እንዲያደርስለት ባሻው ቀንና ሰዓት እየፈታ የሚለቀው ኦህዴድ ባጠፋው ጥፋት ሌላ አካል ሊወቀስ አይችልም። ኦነግ በሁለት እግሩ ቆሞ ትግሉን መቼ፣ እንዴትና በምን መልክ ማካሄድ እንዳለበት የሚያውቅ በበሳል ፖለቲከኞች የሚመራ ድርጅት ነው። ገባህ? ተስፋው ነኝ የቀረበለትን ቢራ ሸምጥጦ ሊስቅ እየዳዳው፣ ኦነግ ነው በሁለት እግሩ የቆመ ድርጅት? ሚስዮናውያን ሃይማኖታቸውን ሊያስፋፉ በደቡብና በምዕራብ ኢትዮጵያ ተሰደው በኖሩበት ዘመን እግረ መንገዳቸውን ፊደል እናስተምራለን በሚል ሽፋን መርዘኛ ስትራቴጂያቸውን በወቅቱ ፍርፋሪ ለቀማ ለተጠጓቸው ጉምቶች እየቀባቡ ተንኮል በጡጦ ጋቷቸው፣ ያቺ ጥንስስ እየሰፋች ጠባብ አስተሳሰብ ፈጥራ በጎጠኝነት ስነ ልቦና የሚናበቡ ግለሰቦች መጠያየቅ ሲጀምሩ በሰሜነኛ አውራ ዘረኞች ወጥመድ ገቡና ለሻዕቢያ ጉዳይ አስፈጻሚነት ተቀጥረው በማያውቁት መንገድ ሲደናበሩ በዚያው ቀልጠው ቀሩ። እንኳን ግብራቸው ስማቸው ሳይታወቅ ለዓመታት በሻዕቢያ ጨንገር ቂጥ ቂጣቸውን እየተገሸለጡ ሲላላኩ ኖረው ደርግ ሲወድቅ አካባቢ ሰሜነኞቹ በበረሃ ሬዲዮ ናቸውና በየመድረኩ ስሙን ቀይሮ ሌንጮ ተብያለሁ የሚለውን ሰውዬ ድምፁን እንዲያሰማ እየቆነጠጡ ያስለፈልፉት ጀመር። አሪፍ ዘዴ ነበረች። ደርግ ሊወድቅ አካባቢ በትግሉ 5 ሳንቲም አስተዋጽኦ ያልነበረውን የኦነግ አመራር ተብዬ ወያኔና ሻዕቢያ ይንከባከቡት ጀመር። በውጭ አገር ከየተሸጎጠበት ቤት እየደወሉ አሰባሰቡና ወደ አገር ቤት ከኛ ጋር ገብተህ በነጻነት እንድትሰራ ሎንዶን እንድትመጣ ሲሉት እየሮጠ ከተተ። ከዚያም በድርድር የምትፈልገውን ታገኛለህ ሲባል እንደ ጋባዦቹ በረባሶ ተጫምቶ ጸጉሩን አጎፍሮ በትግል ስጋው አልቆ አጥንቱ ገጦ ክላሽ አንግቦ ሳይሆን ሱፍና ከረባቱን ገጥግጦ ወዙ በፊቱ ላይ እያበራ እንደ ሆሊውድ ተዋናይ የፀሐይ መነጽሩን ደንቅሮ በቦይንግ ቦሌ አውሮፕላን ማረፊያ ዱብ ዱብ አለ። ከዚያ በኋላ ዋናው ተውኔት ቀጠለ። ወያኔ ከደርግ ጋር ካካሄደው መራራ ጦርነት ይልቅ በጣም አስጨንቆት የነበረው ከድሉ በኋላ ይህን ሰፊ ሀገር ከሚገጥመው ተቃውሞ እንዴት ሊያረጋጋ እንደሚችል ነበር። ከመጀመሪያም ኦነግ የፈለገው ኦሮምኛ ተናጋሪ ሕዝብ ያለበትን አካባቢ በቋንቋው እንዲያሰክንለት መጠቀሚያ ለማድረግ ስለነበር ያቺ እቅድ በደንብ ሰራች። የኦነግ ልባዊ ግብ ደግሞ ቃል የተግባቡትን ገንጥለ ተወስዳን ለሚስጥር ማሳካት በመሆኑ ወደዚያች ጥያቄ ማምራቱ ስለማይቀር ሳይቃጠል በቅጠል እንዲሉ ወያኔ ማባረሪያ ነገር ፍለጋ ጀመረ። የኦሮሞን ሕዝብ አመቻችቶ እንዲያቀርብ የተፈበረከው ኦህዴድም ስር እየሰደደ በመምጣቱ አስተማማኝ መሰረት ሲጣል ኦነግ ወደ የጎሬ ሺጂ ሲባል እየዘነጠ ይሁን እያለቀሰ በቦሌ ወደ መጣበት ተበተነ። ኦነግን ያመነ ጉም የዘገነ ሆነና በከፈተው ጦርነት የኦሮሞ ልጆችን አስጨርሶ ከየመንገዱ የሰበሰበው ጀሌ ከነጠመንጃው እየተግተለተለ እጁን ሰጥቶ ማሰልጠኛ ገባ። አሻሮ መንጋ ይህን ነው እንግዲህ በሁለት እግሩ የቆመ በሳል ምናምን የምትለኝ? ዶክተር አለሙ በኦነግ አባልነቱ የሚኮራ፣ በታሪክ ትምህርት ያገኘውን ዕውቀት ምን ጅብ እንደበላበት ጠፍቶበት
ከጥሩ ኢትዮጵያዊ ስሜት ፈጥኖ ወደ አሳፋሪ ጠባብነት የተቀየረ ሰው ነው። ለዚህ የዳረገ ምንድነው ሲሉት፣ ለወያኔ ያለኝ ገደብ የለሽ ጥላቻ ነው ይላል። የወያኔ ስርዓትና ኢትዮጵያዊ ማንነትን ምን አገናኛቸው ተብሎ ሲጠየቅ፣ ምላሽ ያጣ ተረት ተረት እየደነቀረ መዘባረቅ ይጀምራል። ተስፋውነኝና አበበ ወንድሞቹ ስለሆኑ የፖለቲካ አቋሙን ቢያውቁም፣ እርሱ ግን በተለይ ተስፋውነኝ በአባቱ የአማራ ዘር ስላለበት አንዳንዴ ልቡ በጥርጣሬ ይወጋል። አንተ ሰውዬ ከዚህ ገታራ አቋም ብትረግብ ይሻላል። ትንሽ ብልጠት ይኑር። 14 ዓመት ታግለህ ያገኘኸውን የቀበሌ ቤት የተነጠቀው በዚሁ ስልት አልባ ጠባየ ነው አለው። ተስፋውነኝ እልህና በደል ተቀላቅለው ዳንኪራ የሚረግጡበት የውስጥ ቁስሉ ሲነካበት ራሱን አዞረው፣ አመመው። የቀበሌ ቤቱን ያጣበትን የብሶት ትውስታ ቀስቅሶበት በዝምታ ተውጦ ሲቆዝም ቆየ። በመጨረሻም ከተቀመጠበት ተነስቶ ለሕፃኑ ሰርግ ያድርሰን ይደግ ይመንደግ አለና ተነሳ። ወደ በር ሲያቀና ቤተ ዘመዱን በሙሉ ተሰናበታቸው። አውራ መንገድ ደርሰው ዓለሙ ታክሲ ኮንትራት አስጠርቶ ከመሳፈራቸው አስቀድሞ፣ ስለዚህ እባክህ መንገድህን በማስተዋል ሙላው። እርጋታ አክስሮ አያውቅም። የባሰ እንዳያመጣና የባሰ እንዳታጣ አስብ አለው። ተስፋውነኝ ሳይበርደው ሳይሞቀው፣ የቀበሌ ቤት ማጣት የዓለም ፍጻሜ ሊሆን አይችልም። ነገሩ አያንገበግብም ማለት አይደለም። አንተ አገርን ያህል እናት በሚያሳጣ አመለካከት ተጠምደህ እንድከተልህ ትሰብከኛል አይደል? በቤት ቤት ይተካል። ምትክ የሌላትን አገር ከሚያሳጣ መቅሰፍት ይሰውረን። አታስብ አለሙ አለው። በብስጭት ጦፎ፣ ቤቱን የምትሰራው በማን መሬት በማን አገር ላይ ቆመህ እንደሆነ ንገረኝ እስቲ ሲል ጠየቀው። እመዬ ምኒልክ፣ የኔ አጼ ልብነ ድንግል የሳህለ ሥላሴ ከተማነቷን አስጠብቆ በተከላት ጣይቱ አዲስ አበባ ብላ በሰየመቻት መናገሻይ ነዋ። ደህና ዋሉ፣ ደህና ሰንብቱ አለው ተስፋውነኝ ከነሚስቱ። አሻሮ መንጋ የኛ ፓርቲ ገና አልተወለደም ከያለው አክሊሉ። እነሆ የዛሬው ክፍል የእስካሁኑ ቆይታችን ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ፕሌሊስትን ሲጎበኙ እነዚህን የተነበቡ መጻሕፍት ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣ ገመና፣ ሁቱትሲ፣ ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ የስፖርት ታሪኮች፣ ምርኮኛ፣ መጽሐፉ፣ አሻሮ መንጋ፣ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ። ኢዮብ ዮናስ ብለው ከገቡ በኋላ ፕሌሊስት ውስጥ ያገኟቸዋል። በሚኖሩት ቆይታ ደስታን እንደሚያገኙ ባለሙሉ ተስፋ ነኝ። መልካም ቆይታ።